በሌላ በኩል ሰሞኑን በተለያዩ የማህበራዊ ሚዲያዎች በሰላማዊ ሰልፍ ስም በክልሉ እየተደረገ ያለው ጥሪ በውስጡ የጥፋት ተልዕኮ ያነገበ መሆኑንም ርዕሰ መስተዳድሩ ገልጸዋል። ሰልፉ በክልሉ መንግስት እውቅና ያላገኘና የሀገርን ሰላም የሚያጎድፍ ብሎም ኃላፊነቱን የሚወስድ አካል የሌለው ህገወጥ ጥሪ ነው ብሏል አቶ ሙክታር። ዋምቸመታስ ፈማጅሩኩን በሀገሪቱ ህገ መንግስት መሰረት ይህንን ሰላማዊ ሰልፍ የሚመራውና ኃላፊነቱን የሚወስድ አካል ሊኖር ይገባል። እስካሁን ሰላማዊ ሰልፉን የሚያካሂድ አካል ሰልፉ የት እንደሚካሄድ፣ መቼ እንደሆነ፣ ስንት ሰዓት እንደሆነ በሚገልጽ መልኩ ለመንግስት ያሳወቀ አንድም አካል የለም። ህጋዊ የሆነ አካል በህጋዊ መልኩ እውቅና አግኝቶ መውጣት ይችላል። ነገር ግን ይህ ሆኖ አልተገኘም። በመሆኑም ህብረተሰቡ ይህንን በማወቅ በጉዳዩ ላይ ባለመሳተፍ ድርጊቱን ማውገዝ እንዳለበትም አቶ ሙክታር ጥሪ አቅርበዋል። ኡመንኬኝ ስሪት ሁበቴ በሰላማዊ ሰልፍ ስም የሚደረግ ህገወጥ እንቅስቃሴ ሀገርንም ህዝብንም የሚጎዳ በመሆኑ ህብረተሰቡ በጥፋት ኃይሎች ከዚህ ቀደም የደረሰበትን ጉዳት ተገንዝቦ በድርጊቱ ላይ ባለመሳተፍ የጥፋት ሴራው ዳግም በኦሮሚያ መከሰት የለበትም ብሎ መቃወም እንዳለበት ጥሬን አቀርባለሁ።